መዝሙር 111 ሃሌሉያ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ብፁዕ ነው። ዘሩ በምድር ላይ ኃያል ይሆናል። የጻድቃን ትውልዶች ይባረካሉ። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። እግዚአብሔር መሐሪና ይቅር ባይ ነው፣ አምላካችንም ጻድቅ ነው። ሩሩህ ይቅር ባይ ቸር ሰው ነገሩን በፍርድ ይፈጽማል፣ ለዘላለም አይታወክም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገርም አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ ለዘላለምም አይታወክም። በተነ ለችግረኞችም ሰጠ፣ ጽድቁ ለዘላለም ይኖራል። ቀንዱም በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቈጣል፣ ጥርሱንም ያፋጫል ይቀልጣልም። የኀጥአንም ምኞት ትጠፋለች። መዝሙር 112 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስሙ ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስሙ ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ልዑል ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በልዕልና የሚኖር በሰማይና በምድር የተዋረዱትን የሚያይ፣ ድሃውን ከምድር የሚያነሣ፣ ምስኪኑንም ከመሬት ከፍ ከፍ የሚያደርግ፣ ከአለቆች ጋር ከሕዝቡም አለቆች ጋር ያኖረው ዘንድ መካኒቱን በቤቱ የሚያኖራት፣ ደስ የተሰኘችም የልጆች እናት የሚያደርጋት። መዝሙር 113 ሃሌሉያ። እስራኤል ከግብፅ የያዕቆብም ወገን ከጠላት ሕዝብ በወጡ ጊዜ ይሁዳ መመስገኛው፣ እስራኤልም ግዛቱ ሆነ። ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ በጎች ጠቦቶች ዘለሉ። አንቺ ባሕር የሸሸሽ አንተም ዮርዳኖስ ወደ ኋላ የተመለስህ ምን ሆናችሁ ነው? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ በጎች ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከእግዚአብሔር ፊት ምድር ተናወጠች። ዓለቱን ወደ ውሃ ምንጭ ባልጭቱንም ወደ ውሃ ኩሬ ለወጠ። ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህና ስለ እውነትህም ምስጋናን እንስጥ። አሕዛብ አምላካቸው ወዴት ነው አይበሉ፣ አምላካችንስ በላይ በሰማይ ነው። በሰማይም በምድርም እግዚአብሔር የፈቀደውን ሁሉ አደረገ። የአሕዛብ ጣዖቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሮአቸውም አይናገሩም፣ በአፋቸው ትንፋሽ የለም። የሚሠሩአቸውም የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። የአሮን ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔር ሆይ አስበን ባርከንም፣ የእስራኤልንም ወገኖች ባርክ፣ የአሮንም ወገኖች ባርክ። እግዚአብሔርን የሚፈሩትን ትናንሾችንና ትላልቆችን ሁሉ ባርካቸው። እግዚአብሔር በላያችሁና በልጆቻችሁ ላይ ይጨመር። እናንተ ሰማይንና ምድርን ለሠራ ለእግዚአብሔር የተባረካችሁ ናችሁ። የሰማዮች ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጠ። አቤቱ ሙታን የሚያመሰግኑህ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እናመሰግናለን። መዝሙር 114 ሃሌሉያ። እግዚአብሔር የልመናዬን ድምፅ ሰምቶአልና ወደድሁት፣ ጆሮውን ወደ እኔ አዘንብሎአልና በዘመኔ ሁሉ እጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ፣ ጭንቀትና መከራ አገኘኝ።
የእግዚአብሔርንም ስም ጠራው። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርሁ፣ እርሱም አዳነኝ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዐይኔንም ከእንባ እግሬንም ከድጥ አድኗልና፣ በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 115 በተናገርሁት አመንሁ፣ እኔም እጅግ ታመምሁ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልሁ። ስላደረገልኝ ሁሉ ለእግዚአብሔር ምንን እከፍለዋለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ሰንሰለቴን ሰበርህ። ለአንተ የምስጋና መሥዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽም ሃሌሉያ። መዝሙር 116 ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ። መዝሙር 117 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የእስራኤል ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የአሮን ወገን ንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነ እግዚአብሔርን የምትፈሩ ሁሉ ንገሩ። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እነሆ በጠላቶቼ ላይ አያለሁ። በሰው ከመታመን በእግዚአብሔር መታመን ይሻላል። በአለቆች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፍኋቸው። መክበቡንስ ከበቡኝ፣ በእግዚአብሔርም ስም አሸነፍኋቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድ ነደዱ። በእግዚአብሔርም ስም አሸነፍኋቸው። ለመውደቅም ተንገዳገድሁ፣ እግዚአብሔር ግን አነሳኝ። ኃይሌም ስም አጠራሬም እግዚአብሔር ነው፣ እርሱም አዳኜ ሆነኝ። የደስታ ድምፅ በጻድቃን ማደሪያዎች ነው። የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች፣ አልሞትም በሕይወት እኖራለሁ እንጂ። የእግዚአብሔርንም ሥራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግን ዘንድ። ይህቺ የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና አዳኜም ሆነኸኛልና አቤቱ አመሰግንሃለሁ። ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይኖቻችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት። በእርሷ ደስ ይበለን፣ ሐሴትንም እናድርግባት። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መርቀናችሁ ጌታ እግዚአብሔር ተገለጠልን። እስከ መሠዊያው ቀንዶች ድረስ በሚያስተነትኑበት በደስታ በዓልን አድርጉ። አንተ አምላኬ ነህ፣ አመሰግንህም አለው። አንተ አምላኬ ነህ፣ ከፍ ከፍም አደርግሃለሁ። ሰምተኸኛልና አዳኜም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። መዝሙር 118 አሌፍ። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ብፁዓን ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ብፁዓን ናቸው። ዓመፃን የሚያደርጉ ግን በመንገዱ አይሄዱም።
ትእዛዛትህን እጅግ ይጠብቁ ዘንድ አንተ አዘዝህ። ሥርዓትህን እጠብቅ ዘንድ የሚቀና እስከሆነ መንገዴ ይቅና። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልቦና አመሰግንሃለሁ። ሥርዓትህንም እጠብቃለሁ፣ ለዘላለም አትጣለኝ። ቤት ጎልማሳ መንገዱን በምን ያቀናል? ቃልህን በመጠበቅ ነው። በፍጹም ልቤ የፈለግኩህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህንም አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገሩህ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አንሰላሰልሁ፣ መንገድህንም እፈልጋለሁ። ትእዛዞችህን አነባለሁ፣ ቃልህንም አልረሳም። ጋሜል ሕያው እንድሆን ቃልህንም እንድጠብቅ ለባሪያህ ስጠው። ዐይኖቼን ክፈት፣ ከሕግህም ድንቅ ነገርን አያለሁ። እኔ በምድር ስደተኛ ነኝ፣ ትእዛዝህን ከኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ትዕቢተኞችን ገሠጽቃቸው፣ ከትእዛዛትህ የሚርቁ እርጉማን ናቸው። ትእዛዝህን ፈልጌአለሁና ስድብንና ነውርን ከኔ አርቅ። አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ፍርድህን ያንሰላስል ነበር። ምስክርህም ትምህርቴ ነው፣ ሥርዓትህም መካሬ ነው። ዳሌጥ ሰውነቴ ወደ ምድር ተጣበቀች፣ እንደ ቃልህ ሕያው አድርገኝ። መንገድህንና ምስክርህን ነገርሁ፣ ፍርድህን አስተምረኝ። የእውነትህን መንገድ እንዳስተውል አድርገኝ፣ ተአምራትህንም አንሰላሰልሁ። ከሐዘን የተነሣ ሰውነቴ አንቀላፋች፣ በቃልህ አጠንክረኝ። የዓመፃን መንገድ ከኔ አርቅ፣ በሕግህም ይቅር በለኝ። የእውነትህን መንገድ መረጥሁ፣ ፍርድህንም አልረሳሁም። አቤቱ ምስክርህን ተከተልሁ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥሁ። አቤቱ የእውነትህን መንገድ አስተምረኝ፣ ሁልጊዜም እፈልጋታለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክርህ መልስ፣ ወደ ቅሚያም አይሁን። ከንቱ ነገርን እንዳያዩ ዐይኖቼን መልስ፣ በመንገድህም ሕያው አድርገኝ። እንዲፈራህ ለባሪያህ በቃልህ የተናገርኸውን አጽና። ፍርድህ መልካም ነውና የተጠራጠርሁትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቅሁ፣ በጽድቅህም ሕያው አድርገኝ። ዋው! አቤቱ ምሕረትህ ይምጣልኝ። አቤቱ ማዳንህ እንደ ቃልህ ነው። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነትን ቃል ከአፌ ፈጽመህ አታርቅ። ለዘላለም ሁልጊዜ ሕግህን እጠብቃለሁ። ትእዛዝህንም ፈልጌአለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግም የወደድኋቸውን ትእዛዝህን እናገራለሁ። እጆቼንም ወደ ወደድኋቸው ወደ ትእዛዛትህ አነሳለሁ፣ ፍርድህንም አንሰላስላለሁ። ዛይ ለባሪያህ ተስፋ ያስደረግከውን ቃልህን አስብ። ቃልህ ሕያው አድርጎኛልና ይህቺ በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ እኔ ግን ከሕግህ አልራቅሁም። ከጥንት የነበረውን ፍርድህን አሰብሁ፣ አቤቱ ደስ አለኝ። ሕግህን ከተዉ ኀጣን የተነሣ ሐዘን ያዘኝ። በእንግድነቴ ሀገር ፍርድህ መዝሙር ሆነኝ። አቤቱ በሌሊት ስምህን አሰብሁ፣ ሕግህንም ጠበቅሁ። ትእዛዛትህንም ፈልጌአለሁና ይህች ሆነችልኝ። እግዚአብሔር ክፍሌ ነው፣ ሕግህን ይጠብቁ አልሁ። አቤቱ በፍጹም ልቤ ወደ ፊትህ ለመንሁ። እንደ ቃልህ ይቅር በለኝ። ስለ መንገዶችህ አሰብሁ፣ እግሬንም ወደ ምስክርህ መለስሁ። ትእዛዝህን ለመጠበቅ ጨከንሁ፣ አልተጠራጠርሁምም። የኀጣን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ አመሰግንህ ዘንድ በኩለ ሌሊት እነሣለሁ። እኔ ለሚፈሩህ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ይቅርታ በምድር ሁሉ ሞላች፣ ሥርዓትህንም አስተምረኝ።
አቤቱ እንደ ቃልህ ለባሪያህ መልካም አደረግ። በትእዛዛትህ ታምኛለሁና መልካም ምክርንና ጥበብን አስተምረኝ። እኔ ሳልጨነቅ ተጸጸትሁ፣ ስለዚህም ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትህም ፍርድህን አስተምረኝ። የትዕቢተኞች ዓመፃ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዛትህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን ሕግህን አነባለሁ። ፍርድህን አውቅ ዘንድ ያስጨነከኝ መልካም ሆነልኝ። ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ዮድ እጆችህ ሠሩኝ አበጃጁኝም፣ እንዳስተውል አድርገኝ፣ ትእዛዛትህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በሚገባም እንዳስጨነከኝ አወቅሁ። ምሕረትህ ለደስታዬ ይሁነኝ፣ እንደ ቃልህም ለባሪያህ ይሁነው። ሕግህ ትምህርቴ ነውና ቸርነትህ ይምጣልኝ፣ በሕይወትም ልኑር። ትዕቢተኞች ዓመፃን መክረውብኛልና ይፍሩ፣ እኔ ግን ትእዛዝህን አንሰላሰልሁ። የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ። እንዳላፍር ልቤ በፍርድህ ንጹሕ ይሁን። ካፍ ነፍሴ ወደ ማዳንህ አለፈች፣ በቃልህም ታመንሁ። መቼ ታጽናናኛለህ እያልሁ ዐይኖቼ ትድግናህን በመጠበቅ ፈዘዙ። በውርጭ እንዳለ ረዋት ሆኛለሁና ፍርድህን ግን አልረሳሁም። የባሪያህ ዘመኖች ምን ያህል ናቸው? በሚያሳድዱኝስ ላይ መቼ ትፈርድልኛለህ? ኀጣን ዋዛ ፈዛዛን ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ትእዛዛትህ ሁሉ እውነት ናቸው። በዓመፃ አሳደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቶአቸው ነበር፣ እኔ ግን ትእዛዛትህን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። ላሜድ አቤቱ ቃልህ በሰማይ ለዘላለም ይኖራል። እውነትህ ለልጅ ልጅ ናት። ምድርን መሠረትሃት፣ እርሷም ትኖራለች። ሁሉን ገዝተሃልና ቀኑ በትእዛዝህ ይኖራል። ሕግህ ትምህርቴ ባይሆን ቀድሞ በጉስቁልናዬ በጠፋው ነበር። በእርሱ ሕያው አድርገኸኛልና ፍርድህን ለዘላለም አልረሳም። እኔ አንተ ነኝ፣ ፍርድህን ፈልጌአለሁና አድነኝ። ኀጣን ያጠፉኝ ዘንድ ጠበቁኝ፣ ምስክርህን አስተውያለሁና የሥራውን ሁሉ ፍጻሜ አየሁ። ትእዛዝህ ግን እጅግ ሰፊ ነው። ሜም አቤቱ ሕግህን እንደምን እጅግ ወደድሁ! ቀኑን ሁሉ እርሱ ትምህርቴ ነው። ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ትእዛዝህ ትምህርቴ ነውና ካስተማሩኝ ሁሉ ይልቅ አስተዋልሁ። ትእዛዝህን ፈልጌአለሁና ከሽማግሌዎች ይልቅ አስተዋልሁ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልሁ። አንተ አስተምረኸኛልና ከፍርድህ አልራቅሁም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዝህ የተነሣ አስተዋልሁ፣ ስለዚህ የዓመፃን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። የጽድቅህን ፍርድ እጠብቅ ዘንድ ማልሁ አጸናሁም፣ እጅግ መከራ ተቀበልሁ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅህ ውስጥ ናት፣ ሕግህን ግን አልረሳሁም። ኀጣን ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልሳትሁም። የልቤ ደስታ ነውና ምስክርህን ለዘላለም ወረስሁ። ለዘላለም ያለ ነቀፋ ትእዛዝህን አደርግ ዘንድ ልቤን መለስሁ። ሳምኬት ዓመፀኞችን ጠላሁ፣ ሕግህን ግን ወደድሁ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንሁ። እናንተ ዓመፀኞች ከእኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ተቀበለኝ፣ ሕያውም እሆናለሁ። ከተስፋዬም አታሳፍረኝ፣ እርዳኝም አድነኝም። ሁልጊዜም ፍርድህን አነባለሁ። ምኞታቸው ዓመፃ ነውና ከሥርዓትህ የሚርቁትን ሁሉ አጐሳቈልሃቸው። የምድር ኀጣን ሁሉ ወንጀለኞች ናቸው፣ ስለዚህ ምስክርህን ወደድሁ።
መፈራትህን በሥጋዬ ውስጥ አስማማ፣ ከፍርድህ የተነሣ ፈርቻለሁና። ፍርድንና ጽድቅን ሠራህ፣ ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞችም አይጋፉኝ። ዐይኖቼ ለማዳንህ ለጽድቅህም ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ፍርድህንም አስተምረኝ። እኔ ባሪያህ ነኝ፣ እንዳስተውል አድርገኝ፣ ምስክርህንም አውቃለሁ። ለእግዚአብሔር የሥራ ጊዜ አለው፣ ሕግህንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድሁ። ስለዚህ ወደ ትእዛዝህ ሁሉ አቀናሁ፣ የዓመፃንም መንገድ ሁሉ ጠላሁ። ምስክርህ ድንቅ ነው፣ ስለዚህ ነፍሴ ፈለገችው። የቃልህ ነገር ያበራል፣ ሕፃናትንም አስተዋዮች ያደርጋል። አፌን ከፈትሁ፣ ልቦናዬንም አሰፋው። ትእዛዝህን ወድጃለሁና ስምህን ለሚወዱ እንደምታደርገው ፍረድ። ወደ እኔ ተመልከት፣ ይቅርም በለኝ። መንገዴንና አካሄዴን እንደ ቃልህ አቅና። ኀጢአትም ሁሉ ድል አይንሳኝ። ከሰው ቅሚያ አድነኝ፣ ትእዛዝህንም እጠብቃለሁ። በባሪያህ ላይ ፊትህን አብራ፣ ፍርድህንም አስተምረኝ። ሕግህን አልጠበቅሁምና የውኃ ፈሳሽ ከዓይኖች ፈሰሱ። አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህን በጽድቅ አዘዝህ፣ እጅግም ቅን ነው። ጠላቶቼ ትእዛዝህን ረስተዋልና የቤትህ ቅንዓት አቀለጠኝ። ቃልህ እጅግ የጋለ ነው፣ ባሪያህ ግን ወደደው። እኔ ታናሽና የተናኩ ነኝ፣ ሕግህን ግን አልረሳሁም። ጽድቅህም የዘላለም ጽድቅ ነው፣ ቃልህም የታመነ ነው። መከራና ችግር አገኙኝ፣ ትእዛዝህ ግን ትምህርቴ ነው። ምስክርህ ለዘላለም እውነት ነው። እንዳስተውል አድርገኝ፣ በሕይወትም አኑረኝ። በፍጹም ልቤ ጮኽሁ፣ አቤቱ ስማኝ፣ ፍርድህንም ፈለግሁ። ወደ አንተ ጮኽሁ፣ ስማኝ አድነኝም፣ ምስክርህንም ልጠብቅ። ወደ ተራሮች ደረስሁ፣ ጮኽኩም፣ ቃልህን ተስፋ አድርጌአለሁና። ዐይኖቼ ለመማለድ ደረሱ፣ ቃልህን እናገር ዘንድ። አቤቱ እንደ ይቅርታህ ቃሌን ስማ፣ እንደ ፍርድህ ሕያው አድርገኝ። በዓመፃ የከበቡኝ ቀረቡ፣ ከሕግህ ግን ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ የቀኑ ናቸው። ለዘላለም እንደ መሠረትሃቸው ከቀድሞ ጀምሮ ምስክሮችህን አወቅሁ። ሕግህን አልረሳሁምና ችግሬን ተመልከት አድነኝም። ፍርዴን ፍረድ አድነኝም፣ ስለ ቃልህም ሕያው አድርገኝ። ሕይወት ከኀጥኣን የራቀ ነው፣ ፍርድህን አልፈለጉምና። አቤቱ ይቅርታህ እጅግ የበዛ ነው፣ እንደ ፍርድህም ሕያው አድርገኝ። የከበቡኝና ያስጨነቁኝ ብዙዎች ናቸው፣ ከምስክርህ ግን ፈቀቅ አላልሁም። ቃልህን አልጠበቁምና ሰነፎችን አይቼ አዘንሁ። ትእዛዝህን እንደወደድሁ ተመልከት። አቤቱ በይቅርታህ ሕያው አድርገኝ። የቃልህ መጀመሪያ እውነት ነው፣ ፍርድህም ሁሉ ለዘላለም እውነት ነው። አለቆች በከንቱ አሳደዱኝ፣ ከቃልህ የተነሣ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። ዓመፃን ጠላሁ ተጸየፍሁም፣ ሕግህን ግን ወደድሁ። ስለ እውነት ፍርድህ 7 ጊዜ በቀን አመሰግንሃለሁ። ስምህን ለሚወዱ ብዙ ሰላም ነው፣ እንቅፋት የለባቸውም። አቤቱ ማዳንህን ተስፋ አደረግሁ፣ ትእዛዛትህንም ጠበቅሁ። ነፍሴ ምስክርህን ጠበቀች፣ እጅግም ወደደችው። አቤቱ መንገዶችህ ሁሉ በፊትህ ናቸውና ትእዛዝህንና ምስክርህን ጠበቅሁ። አቤቱ ልመናዬ ወደ አንተ ትቅረብ፣ እንደ ቃልህም ማስተዋይ አድርገኝ። አቤቱ ምልጃዬ ወደ ፊትህ ትድረስ፣ እንደ ቃልህም አድነኝ። ፍርድህን አስተምረኸኛልና ከንፈሮች ምስጋናህን ይናገራሉ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገረ። ትእዛዛትህን ወድጃለሁና ቀኝህ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ሕግህም ትምህርቴ ነው። ነፍሴ ትኑርልኝ ላመስግንህም፣ ፍርድህም ይርዳኝ። እንደ ጠፋ በግ ተዘነጋሁ፣ ትእዛዛትህን አልረሳሁምና ባሪያህን ፈልገው።
መዝሙር 119 የማዕርግ መዝሙር። አቤቱ በተጨነቅሁ ጊዜ ወደ አንተ ጮኽሁ፣ ሰማኸኝም። ከዓመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ ቋያ የኃያል ፍላጾች የተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ፣ በዘላን ድንኳኖች አደርሁ። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ታገሰች። እኔ ሰላማዊ ስሆን በተናገርኋቸው ጊዜ በከንቱ ይጠሉኛል። መዝሙር 120 የማዕርግ መዝሙር። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከትን አይሰጣቸውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁ ይጋርድህ። ፀሐይ በቀን አያቃጥልህ፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ፣ እግዚአብሔር ነፍስህንም ይጠብቃት። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቅ። መዝሙር 121 የዳዊት የማዕርግ መዝሙር። ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌምስ እንደ ከተማ የታነጸች ናት፣ እንደ እርሷ ያሉት በአንድነት ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድ ለእስራኤል ምስክር የሚሆኑ የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና፣ ለመፍረድ ዙፋኖቻቸውን በዚያ አስቀምጠዋልና። የዳዊት ቤት ዙፋኖች የኢየሩሳሌም ደህንነቷን ተነጋገሩ። ስምህን ለሚወዱ ደስታቸው ነው። በኃይልህ ሰላም ይሁን፣ በክብርህ ቦታ ደስታ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ደህንነትሽን ፈለግሁ። መዝሙር 122 የማዕርግ መዝሙር። በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ፣ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ፣ እንዲሁም ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብን እጅግ ጠግበናልና፣ የባለጠጎችን ስድብና የትዕቢተኞችን ውርደት ነፍሳችን እጅግ ጠገበች። መዝሙር 123 የዳዊት የማዕርግ መዝሙር። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ የመዓት ቁጣቸውን በላያችን ባነሱ ጊዜ፣ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርሁ ነበር። በውሃ ባሰጠሙን ነበር ብዬ በተጠራጠርሁ ነበር። ነፍሳችንም ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛ ግን ዳን። ረድኤታችን ሰማይንና ምድርን በፈጠረ በእግዚአብሔር ስም ነው። መዝሙር 124 የማዕርግ መዝሙር። በእግዚአብሔር የታመኑ እንደ ጽዮን ተራራ ናቸው። በኢየሩሳሌም የሚኖር ለዘላለም አይታወክም። ተራሮች ይከቧታል፣ ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በዓመፃ እንዳይዘረጉ እግዚአብሔር የኀጣንን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለቸሮች ልባቸውም ለቀና መልካምን አድርግ። ወደ ጠማማነት የሚመለሱትን ግን ዓመፃን ከሚሠሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙር 125 የማዕርግ መዝሙር። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን ሞላ፣ አንደበታችንም ሐሴትን አደረገ። በዚያን ጊዜ አሕዛብ እግዚአብሔር ታላቅ ነገርን አደረገላቸው አሉ፣ ደስተኞችም ሆንን። አቤቱ በአዜብ እንዳሉ ፈሳሾች ምርኳችንን መልስ።
በለቅሶ የሚዘሩ በደስታ ይሰበስባሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙር 126 የማዕረግ መዝሙር። እግዚአብሔር ቤትን ካልሠራ ቤትን የሚሠሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መገስገሳችሁም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጾች የተጣሉ ሰዎች ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ሰው ብፁዕ ነው። ጠላቶቹን በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙር 127 የማዕረግ መዝሙር። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምህን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ የወይራ ተክል ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። መዝሙር 128 የማዕረግ መዝሙር። እስራኤል እንዲህ ይበል፣ ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ነገር ግን አልተቻሉኝም። ኀጣን በጀርባዬ ላይ መቱኝ፣ ኀጢአታቸውንም አበዙአት። እግዚአብሔር ጽድቅ ነው፣ የኀጣንን አንገታቸውን ቈረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደ በቀለ ሣር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶዎቹን ለሚሰበስብም እቅፉን እንደማይሞላ ይሁን። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙር 129 የማዕረግ መዝሙር። አቤቱ አንተን ከጥልቅ ጠራሁህ፣ አቤቱ ቃሌን ስማኝ፣ ጆሮህም የልመናዬን ቃል የሚያደምጥ ይሁን። አቤቱ ኀጢአትንስ ብትጠባበቅ፣ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረግሁ፣ ነፍሴ በሕግህ ታገሰች። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከማለዳ ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔር ዘንድ ይቅርታ በእርሱም ዘንድ ብዙ ማዳን አለና፣ እርሱም እስራኤልን ከኀጢአቱ ሁሉ ያድነዋል። መዝሙር 130 የዳዊት የማዕረግ መዝሙር። አቤቱ ልቤ አይታበይብኝ፣ ዐይኖቼም ከፍ ከፍ አይበሉብኝ። ከትልልቆች ጋር ከእኔም ይልቅ ከሚከበሩ ጋር አልሄድሁም። ራሴን አዋረድሁ እንጂ ለነፍሴ ዋጋዋን ትሰጣት ዘንድ የእናቱንም ጡት እንዳስጣሉት በቃሌ ጮኽሁ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል።